ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም በድጋሚ በሲ ፕላስ ፕላስ ኮንቲኒዩስ ቱቶሪያል ተመልሼ መጥቻለሁ። በዛሬው ቱቶሪያል ዲስከስ የምናደርገው ከዚህ ከስክሪኑ እንደምትመለከቱት ሉፕ ኮንትሮል ስቴትመንትስ ይሆናል፣ ወይንም ስለ ሉፕ ድግግሞሽ መቆጣጠሪያ አራት ነገሮች እናያለን ማለት ነው። እነዚህ ሉፕ መቆጣጠሪያ አራት ነገሮች ወይንም የመዝለያ አራት ነገሮች በመባል ይታወቃሉ ማለት ነው። እነዚህ ሉፕ ኮንትሮል ስቴትመንት እዚህ ጋር ከስክሪኑ እዚህ ከስሙ እንደምትረዱት ሉፕን የምናደርግባቸው ሉፕን የምንቆጣጠርባቸው ስቴትመንቶች ናቸው ማለት ነው። ሉፕን ወይንም ድግግሞሽን የምንቆጣጠርባቸው ስቴትመንቶች ናቸው ማለት ነው። እነዚህ ሉፕ ኮንትሮል ስቴትመንት ቼንጅስ ኤግዚኪዩሽን ፍሮም ኢትስ ኖርማል ሲኩዌንስ። ከዚህ ከፕሬስ ሰንተንስ እንደምትመለከቱት ሉፕ ኮንትሮል ስቴትመንት ስራቸው ምንድነው? ኤግዚኪዩሽናቸውን ወይንም ስራቸውን ወይንም አፈጻጸማቸውን ከመደበኛው ከኖርማል ሲኩዌንስ መቀየር ነው ወይም መለወጥ ነው ማለት ነው። when execution leaves a scope, all automatic objects that were created in that scope are destroyed ይሆናሉ ማለት ነው። ሉፕ ኮንትሮል ስቴትመንት እንግዲህ ስራቸው ወይንም አፈጻጸማቸው ከመደበኛ ቅደም ተከተል ስራቸውን መለወጥ ወይንም መቀየር ነው ማለት ነው። ሉፑ መደበኛ ላይ የሚሰሯቸውን ስራዎችን መቀየር ወይንም ለውጥ ማምጣት ማለት ነው። ተደጋግሞ ይሰራል ብለን ስንጠብቃቸው እነዚህን ሉፕ ኮንትሮል ስቴትመንት ስናስገባ ምን ያደርጋል? ሉፑን ኮንትሮል አድርገው ከመደበኛ ስራቸው ይለውጣቸዋል ማለት ነው፣ ወይንም ይለውጣል ማለት ነው። ሉፕ ኮንትሮል ስቴትመንቶች እንግዲህ በሲ ፕላስ ፕላስ ወይም ሲ ፕላስ ፕላስ ሳፖርት የሚያደርጋቸው የተለያዩ አይነት ሉፕ ኮንትሮል ስቴትመንቶች አሉ ማለት ነው። ሲ ፕላስ ፕላስ ልብ በሉ፣ ሲ ፕላስ ፕላስ ሳፖርት የሚያደርጋቸው የተለያዩ የሉፕ ኮንትሮል ስቴትመንቶች ወይንም የመዝለያ አራት ነገሮች አሉ ማለት ነው። ወይንም የሉፕ መቆጣጠሪያ አራት ነገሮች አሉ ማለት ነው። አንደኛ ላይ ማን አለ? ብሬክ ስቴትመንት አለ። ብሬክ ስቴትመንት እንግዲህ ከአንደኛው ሉፕ ኮንትሮል ስቴትመንት ነው ማለት ነው። ብሬክ ስቴትመንትን በመጠቀም ሉፑን ኮንትሮል ማድረግ እንችላለን ማለት ነው። ብሬክ ስቴትመንትን ተጠቅመን ሉፑን ኮንትሮል እንዴት ማድረግ እንደምንችል እንግዲህ በዚህ ክላስ ወይም በዚህ ቱቶሪያል ዲቴይሊ ዲስከስ እናደርጋለን ማለት ነው። ሌላኛው ደግሞ ምንድነው? ኮንቲኒው ስቴትመንት ነው ማለት ነው። ኮንቲኒው ስቴትመንትን ተጠቅመን ሉፑን ኮንትሮል እንዴት ማድረግ እንደምንችል እናያለን ማለት ነው። ሶስተኛ ላይ ያለው ጎቱ ስቴትመንት ነው ማለት ነው። ጎቱ ስቴትመንትን በተመሳሳይ እንዴት ጎቱ ስቴትመንትን በመጠቀም ሉፑን ኮንትሮል ማድረግ እንደምንችል በትክክል እናያለን ማለት ነው። ብሬክ ስቴትመንት እንግዲህ አንደኛው የሉፕ ኮንትሮል ስቴትመንት ነው ማለት ነው። ወይም ሉፕ ኮንትሮል ከምናደርግባቸው መንገዶች አንደኛው ብሬክ ስቴትን በመጠቀም ነው ማለት ነው። ብሬክ ስቴትመንት ስራው እንዴት ነው? እንዴት ይሰራል? ሲንታክሱ እንዴት ይመስላል? አሁን እንግዲህ በትክክል እንነጋገራለን ማለት ነው። ብሬክ ስቴት ማለት እንግዲህ የአንድ የድግግሞሽ አራት ነገር ሙሉ የድግግሞሽ ዙር ወይንም ፉል አይትሬሽን ተሰርቶ ከማለቁ በፊት ሙሉ በሙሉ እንዲቋረጥ ወይንም ኤግዚት እንዲያደርግ የሚያደርግ ወይንም የሚያስገድድ የሉፕ መቆጣጠሪያ አራት ነገር ነው ማለት ነው። እንግዲህ ምን ያደርጋል? ሙሉ በሙሉ ስራዎቹ ወይንም ኤግዚኪዩሽኖቹ ወይንም ፉል አይትሬሽኑ ከመሰራቱ በፊት ብሬክን ስናስገባ ከሉፑ ኤግዚት እንዲያደርግ ምን ያደርጋል? ያስገድደዋል ማለት ነው። ይሄ ብሬክ ስቴትመንት። ብሬክ ስቴትመንት እንግዲህ እንደምትመለከቱት እዚህ ጋር የብሬክ ስቴትመንት ሲንታክስ አለ ማለት ነው። ኖርማሊ ሲንታክሱ ምን ይመስላል? ሲንታክስ ኦፍ ብሬክ ስቴትመንት ሲ ፕላስ ዲስ ነው ማለት ነው። ከዚህ እንደምትመለከቱት እንግዲህ ብሬክ ስቴትመንት ማለት ብሬክ ብለን ሴሚኮለን ማስቀመጥ ብቻ ነው ማለት ነው። በፕሮግራሚንግ ውስጥ ወይንም በሉፕ ውስጥ ብሬክ አድርገን ሴሚኮለን ስናደርግ ከሉፕ ምን ያደርጋል? ኤግዚት እንዲሆን ያደርጋል ማለት ነው። this is what the syntax of what break statement ማለት ነው። በጣም ሲምፕል ነች። ብሬክ ብለን ሴሚኮለን ማስቀመጥ ብቻ ነው።
አንድ ላይን ብቻ ዋን ላይን ኦፍ ኮድ ነች፣ ግን ኮድ ላይ በጣም ተጽዕኖ ወይም ኢፌክት ታመጣለች ማለት ነው። ሶ እስቲ ብሬክ ስቴትመንት በፕሮግራሚንግ ላይ እንዴት እንደሚሰራ ወደ ኮድ ብሎክ ውስጥ በመግባት እስቲ ኮዱን ጽፈን ራን አድርገን እናያለን ማለት ነው። ሶ አብራችሁ ቆዩ። እንግዲህ ከዚህ በፊት እንደምታውቁት ሁሉ አሁንም ክሬት ኒው ፕሮጀክት ብለን እንጀምራለን። ክሬት ኒው ፕሮጀክት ኮንሶል ፕሮጀክት ኦኬ C++ ነው። ብሬክ ስቴትመንት እንበል እስቲ ብሬክ ስቴትመንት ብለን ኤንተር ወይም ፊኒሽ አድርጓለን። አሁን እንደምትመለከቱት እንግዲህ እዚች ጋር ብሬክ ስቴትመንት ፕሮጀክትን በትክክል ወይም ሳክሰስፉሊ ከፍቶልናል። አሁን ወደ ሶርስ ውስጥ በመግባት main.cppን እንከፍተዋለን ማለት ነው። ሶ እዚች ጋር እንደምትመለከቱት እነዚህ ነገሮች ሲአውት ሄሎ ወርልድን ብቻ አጠፋለሁ፣ ሌሎች ይሁን። ስለዚህ እዚች ጋር ኢንት ሜን ውስጥ በመግባት ወይም ኢንት ሜን ውስጥ ሆኜ ፎር ሉፑን እጠቀመዋለሁ ማለት ነው። ፎር ሉፕን እጠቀመዋለሁ። ፎር ብዬ እንዲህ ካደረኩ በኋላ ኢንት አይ አሳይመንት ኦፕሬተር 1 ሴሚኮለን አይ ሌዛን 15 ልበል 15 ሴሚኮለን አይ ፕላስ ፕላስ ልበል አይ ፕላስ ፕላስ። ሶ እዚች ጋር ኦኬ። ከዛ ምን ማድረግ አለብኝ? እዚች ጋር ሲአውት ብዬ አይን አወጣዋለሁ ማለት ነው። ሲአውት አይ ከዛም እዚች ጋር የአይ ቫልዩ ዲስፕሌይ ሲሆን ከፈርስት ዲስፕሌይ ያደረገውን በኮማ ሴፓሬት አድርጎ ኔክስት ያደረገውን በኮማ አድርጎ ወደ ሰርድ እንዲያልፍ ኮማን አስቀምጠዋለሁ ማለት ነው እዚች ጋር። ከዛም በመጨረሻም ሴሚኮለን አስቀምጠዋለሁ ማለት ነው። ሶ ይሄኛው ፎር ሉፕ እንዴት ይሰራል? ሊዛን 15 ከ1 እስከ 14 ምን ያደርጋል? ዲስፕሌይ ያደርጋል ማለት ነው። ከ1 እስከ 14 ዲስፕሌይ ያደርጋል ማለት ነው። ስለዚህ እቺኛውን ራን እናድርግ እስቲ። እቺኛውን ራን እናድርግ ማለት ነው። ሶ እንደምትመለከቱት ከ1 እስከ 14 እዚች ጋር ዲስፕሌይ አድርጓል። አንደኛውን አውጥቶ ኮማ አስቀምጧል፣ ሁለተኛውን አስቀምጦ ኮማ፣ ሶስተኛ ያደረገ እንግዲህ በኮማ ሴፓሬት አድርጎ ነው ያስቀመጠው ማለት ነው። ሶ እስቲ እዚች ፎር ሉፕ ውስጥ ደግሞ ብሬክ ስቴትመንትን እንጠቀም ማለት ነው። ብሬክ ስቴትመንትን ስንጠቀም እንዴት ያደርጓል? እስቲ እዚች ጋር በመግባት ከፎር ስር እዚች ጋር በመግባት ኢፍን እናስቀምጥ። መጀመሪያ ኢፍ ኮንዲሽኑ እንትን ለማድረግ ኢፍን እንጠቀም ማለት ነው። አይ ኢኒሻል አይ ኢኳልስ ቱ ብለን አይ ኢኳልስ ቱ ተንበልና አይ ከ10 ጋር እኩል ሲሆን ብሬክን እንዲያስቀምጥ ብሬክ እንዲያደርግ እንፈልጋለን። ከሉፑ ቅድም እንደተመለከታችሁት ሉፑ እንግዲህ ከ1 እስከ 14 ዲስፕሌይ ነበር የሚያደርገው ኖርማል ኮንዲሽን። ግን የሉፕ ኮንትሮል ስቴትመንቶቹ ስራቸው ምንድነው ብለናል? ከመደበኛ ቅድመ ተከል መለወጥ ነው ስራቸው። ስለዚህ ከመደበኛ ቅድመ ተከል እንዴት እንደምንለውጥ አሁን ደግሞ ብሬክ ስቴትመንትን በመጠቀም እናየዋለን ማለት ነው። ከዚህ እንደምትመለከቱት አይ ከ10 ጋር እኩል ሲሆን ምን ያደርጋል? ብሬክ ያስቀምጣል ማለት ነው። ስለዚህ አይ አሁን እስከ 9 ምን ያደርጋል? ሲአውት ያደርጋል። ግን አይ ኢንክሪመንት እያደረገ ሲሄድ አይ 10 ጋር እኩል ሲሆን 10 ኢኳልስ ቱ 10 ሲሆን ብሬክ አድርጎ ይወጣል ማለት ነው። ስለዚህ ይሄኛው ስቴትመንት ወይንም ይሄኛውን ሉፕ አሁን ራን ስናደርግ የሚመጣው አውትፑት ቫልዩ ስንት ይሆናል? ከ1 እስከ 9 ዲስፕሌይ ያደርጋል ማለት ነው። ከዛ በኋላ ያለው ዲስፕሌይ አያደርግም። ለምን? ብሬክ ስላለች ማለት ነው። ስለዚህ ሉፑን ብሬክን ተጠቅመን ምን አድርገነዋል? ተቆጣጥረነዋል ማለት ነው። እስቲ እውነት እንደዛ ያደርጋል ወይስ አያደርግም? እስቲ ራን አድርገን የምናየው ይሆናል። እንደምትመለከቱት 1 2 3 4 እስከ 9 ምን አድርጓል? ዲስፕሌይ አድርጓል ማለት ነው። ከዚህ እንደምትመለከቱት አይ ኢኳል ይሆናል አይ ኢኳልስ ቱ 10 that means 10 ኢኳልስ ቱ 10 ስል
ምኑን ያስቀምጣል? ብሬኩን ያስቀምጧል ማለት ነው። ስለዚህ የብሬክ ስቴትመንት ደግሞ ምን አይነት ስቴትመንት ብለናል ቅድም? የአንድ የድግግሞሽ አረፍተ ነገር ሙሉ የድግግሞሽ ዙር ወይንም ፉል አይትሬሽን ተሰርቶ ከማለቁ በፊት ሙሉ በሙሉ እንዲቋረጥ ወይንም ኤግዚት እንዲያደርግ ያስገድደዋል ብለናል። ስለዚህ ብሬክን ስንጠቀም i equals to 10 ሲሆን ብሬክ ስናደርግ ፉሊ ምን ያደርጋል? ሉፑን ወይንም ሉፕ አይትሬሽኑን ኤግዚት ያደርገዋል ማለት ነው። ሶ እዚህ ጋር ከኮንሶል እንደምትመለከቱት ከ1 እስከ 9 ዲስፕሌይ አድርጎ ሌላኛው ምን አድርጓል? ኤግዚት አድርጓል ማለት ነው። ሶ this is all about break statement ነው ማለት ነው። ስለዚህ ቪዲዮ በጣም እየረዘመ ስለሆነ በቀጣይ ላይ ደግሞ ኮንቲኒው ስቴትመንትን ይዘን እንመጣለን። ስለተከታተላችሁ እጅግ በጣም አድርጌ እያመሰገንኩ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሌን ሰብስክራይብ አድርጉ።